ካሳ ዳምጤ ከነማይ ባላባት ከፊታውራሪ ዳምጤ ብሩና ከወይዘሮ ጥሩ አይነት ታላቅ እህት ከወይዘሮ አስቴር ተሰማ የተወለደ በሁለት እጅ የማይነሳ ከባድ የጌታ ዘር ነበር። በመኳንንት ልጆች ወግ የቤተ መንግሥት ሥርዓት እያጠናና ደጅ እየጠና ቢያድግ ኖሮ ቢያንስ ቢያንስ የአባትን ግዛት ባላጣ ነበር። ነገር ግን አባቱ በሕፃንነቱ ስለሞቱና ምቀኞች ዘመዶቹ እንኳን ይህን ዕድል እንዲያገኝ ሊያደፋፍሩትና ወደፊት ሊገፉት ቀድሞ ፊት ቢያገኙትም ወደ ኋላ ለመጎተት የማይመለሱ ስለነበሩ ከቤተ መንግሥት ርቆ ከእናቱ ዘንድ አደገ። ከቤቱ እየተመላለሰ እዚያው አገሩ ተማሪ ቤት ዳዊት ከደገመ በኋላ ሐሳቡ ወደ ትምህርት ተሳበና ከአንዱ ተማሪ ቤት ወደ ሌላው እየተዘዋወረ ዜማም ቅኔም ተምሮ ሲጨርስ ብዙ ዓመታት መጽሐፍ ተማረ። በተለይ ከአዲስ አዋቂነቱን የሚያደንቁ ብዙዎች ነበሩ። ለአገሩ ትምህርት ዕውቀቱ የጠለቀ ከመሆኑም በላይ የባላባት ልጅ በመሆኑ የቤተ ክህነት ሹመት ፈላጊ ቢሆን ኖሮ ከታላላቁ አድባራት ያንዱን አለቅነት ቢያንስ ሊቀ ጠበብትነት ሊያገኝ እንደሚችል የማይጠረጠር ነበር። ነገር ግን አስተያየቱ ከቤተ ክርስቲያን መሪዎችና ከካህናቱ በጣም የተለየ ስለነበርና ሥራቸውን አጥብቆ ይጠላ ስለነበረ ቤተ ክርስቲያንን በእነሱ ዓይን እያየ ከቤተ ክርስቲያንም ይርቅ ጀመር። በኋላ እንዲያውም የሚኖርበት ማኅበር የተመሠረተበት ሥርዓተ ልማዱ፣ ደንቡ፣ ወጉ፣ ሕጉ የማይረባ ከመሆኑም በላይ የሚጎዳ መሆኑን ይሰብክና ይህ አሮጌ ሥርዓት ሳይሻሻል እንደ እግዚአብሔር ቃል ተከብሮ እንዲኖር የሚጣጣሩትን የልማድ ባሮች፣ ከብቶች፣ ድንጋዮች እያለ ልዩ ልዩ ስም እየሰጠ ይዘልፍ ነበር። የማኅበራችን አቋም የተሠራበት ሥርዓት ልማዱ፣ ወጉ፣ ሕጉ እንደ ሕይወታዊ ሥርዓተ ማኅበር ሳይሆን ሕይወት እንደሌለው የድንጋይ ካብ አንዱ በአንዱ ላይ ተደራርቦ የላኛው የታችኛውን ተጭኖ የታችኛው የላኛውን ተሸክሞ እንዲኖር ሆኖ የተሠራ በመሆኑ ከጊዜ ብዛት የታችኛው ማፈንገጡ ስለማይቀርና ይህ ሲሆን ሕንፃው በሙሉ እንዳይፈርስ እንደገና ተሻሽሎ ሰውን ከድንጋይ በተሻለ መልክ የሚያሳይ የሕያዋን አቋመ ማኅበር እንዲሠራ ያስፈልጋል። የዛሬው ሥርዓተ ማኅበራችን ሲሠራ በዚያን ጊዜ ለነበረው ማኅበር እንዲህ ሆኖ መሠራቱ ጠቃሚ ኖሮ ይሆናል። ነገር ግን ለዛሬው ማኅበር ጠቃሚ አለመሆኑ የታወቀ ነው። የሆነ ሆኖ ማናቸውም ሥርዓት ማኅበሩ ለዚያው ለማኅበራዊ ኑሮው እንዲያገለግለው ሰው የሠራው ሲሆን ማኅበሩን ባሪያ አድርጎ እንዲገዛው መሆኑ ጣዖት ሠርቶ የሠሩትን ጣዖት በፈጣሪ ቦታ እንደ ማስቀመጥና እንደ ማምለክ ነው እያለ ሲሰብ እነዚህ የልማድ ባሮች በመሆናቸው የሚንቃቸው አንዳንድ ጊዜም የሚያዝንላቸው ሰዎች እነዚህ በድንጋይ ክምር የሚመስላቸው ይልቁንም የላኛውን ክፍል ተሸክመው የላኛው ክፍል ተጭኗቸው የሚኖሩት እነዚህ ከሚጎዳ አሮጌ ሥርዓት ነፃ ወጥተው አዲስ የሚጠቅም ሥርዓት ለመሥራት ሙሉ መብት ያላቸው መሆናቸውን እንዲያውቁ እንዲማሩ የሚፈልጋቸው ሰዎች እነሱ ደግሞ በበኩላቸው ከታላቅ እንዳልተወለደ እንዳልተማረ ሁሉ አእምሮው ጤና ባለመሆኑ እንዲህ ተበላሽቶ እንዲህ ውሃ በልቶት ቀረ እያሉ ሲያዝኑለትና ከንፈራቸውን ሲመጡ ሲሰማ የእነሱን ስህተትነትና የእሱን ትክክለኛነት የእነሱን ጎዶሎነትና የእሱን ሙሉ ጤናማነት ለማሳየት ከመናገር በቀር ሌላ አቅም የሌለው በመሆኑ ያዝንና ይበሳጭ ነበር። ስለዚህ ካሳ ዳምጤ የማኅበሩን አሮጌ ሥርዓት ጠልቶና ነቅፎ ለአሮጌ ሥርዓት ባሪያ የሆኑትን የማኅበሩ አባሎች ንቆና ተጸይፎ በመንፈሳዊውም ሆነ በዓለማዊው ሥርዓትና ሕግ ላይ መንፈሱ ሸፍቶ የራሱን ሐሳብ ለራሱ ካልሆነ የሚያካፍለው ጓደኛ የለው፣ የሚናገረው ለሌሎች አይጥም፣ ሌሎች የሚናገሩት ለእሱ አይጥመው፣ በከበበው ዓለም ውስጥ የግሉን ዓለም ፈጥሮ በሰው መካከል ብቻውን ሆኖ የሚኖር ሰው ነበር። ይህን በመሰለ ሁኔታ እንደሚኖሩ ሰዎች ሁሉ ብዙ ጊዜ ብቻውን ይናገር፣ አንዳንድ ጊዜም ብቻውን ይስቅ ስለነበር ይህን ያዩ ሰዎች ጉዱ ካሳ የሚባል ስም አወጡለት። ጉዱ ካሳ በበኩሉ የሚኖርበት ማኅበር ዓይን እያለው ፍሬውን ከገለባ ለይቶ ማየት የማይችል
አምሮ ያለው የሚቀጠግመውን ከሚጎዳው ለይቶ ማስተዋል የማይችል እንደ በግ መንጋ በፊቱ የሚሄደውን ተከትሎ የሚንጋጋ እንደ ጭነት ከብት የጫኑትን ተሸክሞ የሚጎተት የጉድ ማህበር ይለው ነበረ። ነገር ግን ምንም ቢሆን ብዙሃን ይመውኡ ነውና ማህበሩ አሸንፎ ጉድ የካሳ ዳምጤ ስም ሆነ። እሱም ራሱ ምንም እንኳ ጉዱ ካሳ ሲሉት አቤት ባይል ስሙ መሆኑን አውቆ በዚህ ስም ሲጠሩት ዞር ይል ነበር። ጉዱ ካሳ ከዘመድም ሆነ ከባዕድ መካከል ሲናገር ደስ ብሏት ሰምታ የሚጠይቃት ጥያቄ በእሷ ዕድሜ ያለች ያስተዋይ ሴት ልጅ አእምሮ ሊሰጠው የሚችለውን መልስ የምትመልስለት ሰብለ ወንጌል ብቻ ነበረች። እንኳን እንደሱ በሚኖርበት ማህበር ውስጥ ቦታ ያጣ የማንም ሰው ቢሆን ልቡ የሚማረክና የእውነተኛ ፍቅሩ የሚሳብ ለሐሳቡ ዋጋ ወደሚሰጡለትና ሐሳቡን ወደሚያከብሩለት ሰዎች ስለሆነ ጉዱ ካሳ ሰብለ ወንጌልን በጣም ይወዳት ነበር። ብዙ ጊዜ ሐሳቡን ለራሱ መንገር ሲሰለቸው ከአቅሟ በላይ የሆኑ የሃይማኖት፣ የፍልስፍና፣ የአስተዳደር፣ የማህበር ስርዓትና እነሱን የመሳሰሉ ነገሮች ነግራትና ሐሳቧን እንድትሰጠው ሲጠይቃት ልክም ቢሆን ስህተት በቅንነት በደስታ በፈገግታ ትመልስለታለች። እሱም ከመልሱ ይልቅ መልሱን በምትሰጥበት ጊዜ በፊቷ ጎልቶ የሚያየው መልካም የልብ ስሜቷ፣ ቅንነቷ፣ ደስታዋ፣ ፈገግታዋ አጥግቦት ደስ ይለዋል። ለጊዜው በራሱ ውስጥ የሚኖር የራሱ ግዞተኛ መሆኑን ይረሳዋል። የእሷን ቅንነት፣ የእሷን መልካም ስሜት፣ የእሷን የተዋበ ፊት ሲያይ ማህበሩ ልክ እንደ እሷ ልቡን ከፍቶ ፊቱን አብርቶ እጁን ዘርግቶ የተቀበለው ይመስለዋል። ስለዚህ ጤና ከሆነ በሳምንት ሰብለ ወንጌል ዘንድ ሳይደርስ የሚያሳልፋቸው ቀኖች ጥቂት ነበሩ። ሰብለ ወንጌል በበኩሏ ከዘመዶቿ ሁሉ ከአባት ከእናቷ ሳይቀር አብልጣ ጉዱ ካሳን ትወድ ነበር። ከዚህ ሁሉ በላይ ጉዱ ካሳ የጠላቷ ጠላት ስለነበረ ጉዱ ካሳ የውበት አበባ ሳታጌጥበት እንዲደበዝዝ፣ የሞቀ የወጣትነት ልቧ ሳትወድበት እንዲቀዘቅዝ ለፈረደባት አሮጌ ስርዓት ለተባለ ጠላቷ ጠላት ስለነበረ በጣም ተወደው ነበር። የጋራ ጠላት ያላቸው ሁሉ መዋደዳቸው፣ መተሳሰባቸው፣ መተጋገዛቸው የተለመደ ነው። ስለዚህ ሰብለ ወንጌልን አቁሞ ያስቀረ፣ ጉዱ ካሳን ከሚኖርበት ማህበር መንፈሱ እንዲሸፍት አድርጎ ያባረረ አሮጌ ስርዓት የሚባል የጋራ ጠላት ስለነበራቸው ሁለቱ ይዋደዱ፣ ይተሳሰቡ፣ ይተጋገዙ ነበር። ጉዱ ካሳ የወጣቶችን ዓለም ከአዋቆች ዓለም በሚለየው ድንበር በአርባ ዘመኑ ላይ ስለነበረ የወጣቶችን ስሜት ገና ያረሳ፣ ገና ያልሳተ፣ የአዋቆችን ያስተዋይነት የተመለከተ በመሆኑ የወጣትነት ስሜት ተካፋዩዋ፣ ወዲያውም መካሯና አስተማሪዋ ነበር። ሰብለ ወንጌልን ዳዊት ያስደገሙ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ ያስተማሩ የቤተሰቡ የንስሐ አባት ቄስ ሞገሴ ይሁኑ እንጂ አእምሮዋን ደህና አድርጎ ያነጸው፣ አስተያየቷን ሰፋ ባለ መንገድ እንዲመራ ያደረገው ጉዱ ካሳ ነበር። ጉዱ ካሳን በሰብለ ወንጌል ፊት፣ ሰብለ ወንጌልን በጉዱ ካሳ ፊት በክፉ አንስቶ በሰላም የሚሄድ ሰው አልነበረም። ጉዱ ካሳ የሰብለ ወንጌል ስም በክፉ ሲነሳ የሰማ እንደሆነ ተጣልቶ ብዙ ጊዜም ተደባድቦ ሰው ፈንክቶ ወይም ተፈንክቶ ይገባ ነበር። እንዲሁም ሰብለ ወንጌል የጉዱ ካሳ ስም በክፉ ሲነሳ የሰማች እንደሆነ ተጣልታ ሐሜተኛውን ለመምታት ወይም ለመስደብ የምትችል እንኳ ባትሆን ሌላው ቢቀር አልቅሳ ትሄድ ነበር። አንድ ቀን ፊት አውራሪ መሸሻ ቤት ግብር ምላሽ ሆኖ ፊት አውራሪንና ምሽታቸውን ለመጠየቅና በመጠየቅ ስም የምሳ ሰዓት አይተው ለቅልውጥ የመጡት እንዲሁም ከፊት አውራሪ አንዳንድ ጉልቶች ለአቤቱታ የመጡት ሰዎች ምሳቸውን በልተው አንዳንድ ብርሌ ጠላ ጠጥተው ከወጡ በኋላ ባዘወት ቀን ዘወትር እንደሚደረገው ዘመዶች የሆኑና ልዩ አስተያየት የሚደረግላቸው ብቻ ተመርጠው እንዲቆዩ ተደረገና ለቆዩት ሁሉ ጠጅ መጣላቸው። በዛብህ ጎጋለም ከቤተ ዘመድ ተቆጥሮ ከቆዩት መካከል ነበር። መጀመሪያ የመጣለትን ጠጅ ቶሎ ጠጥቶ ወደ ተማሪ ቤቱ ለመሄድ ሲነሳ፣ ቆይ ድገም በዙ
አሉት ፊት አውራሪ። የሚቸኩልበት ጉዳይ አለኝ ጌታዬ አለ በዛብህ ምስጋናውን ትንሽ እጅ በመንሳት ገልጾ። እንግዲያስ ለራት እንዳትቀር አሉ ፊት አውራሪ። በዛብህ ስንብቱንም ምስጋናውንም አጣምሮ ለመግለጽ ራሱ መሬት እስኪነካ እጅ ነስቶ ሲወጣ ሁልጊዜ አንገቱን የደፋ የማይለወጥ ልጅ እሱን አየሁ አሉ ፊት አውራሪ። በዛብህ ምን መሰላለው ብቻ ትምክህቱን ከኔ በላይ ሌላ ሰው የለም ማለቱን ቢተው ጥሩ ነበር። ተተረፈስ መሰል የለው አሉ ቄስ ሞገሴ። እርሶ ደግሞ ዞን ዞን የሚያካክለው የራሰው ጉድለት ሳይታየው በሌሎች ላይ የሌለው ጉድለት ይታየዎታል። እንዲህ ያለው ደግ አይደለም የዲማውን ሲሉ ፊት አውራሪ አባ ሞገሴ ትንሽ እንደማፈር አሉና ዝም አሉ። በዛብህ አሉ ቀጠሉና ፊት አውራሪ በዛብህ አንገቱን የደፋ የጌታውን ምንጣፍ የማይረግጥ ማለት ወሰኑን የሚያውቅ ቦታውን የሚያውቅ በዚያ ላይ የተማረ ማለፊያ ልጅ ነው። ታዲያ መሰንበቻውን ሳስብ ሰብለን ውዳሴ ማርያም እና ቅዳሴ ማርያም ትርጉም ጽፈት ጭምር ቢያስተምራት ምን አለ የሚል ሀሳብ መጣብኝ። እናቷ እቴጌ ምንትዋብ ከንግስትነታቸው ይልቅ ስማቸው የተጠራ በትምህርታቸው በእውቀታቸው ነው። አይ ጽፈት እንኳ ምን ያደርግላታ? ውዳሴ ማርያም እና ቅዳሴ ማርያም ትርጉም ብትማር ጥሩ ነው። መቼም የትምህርት ክፉ የለውም። ለማስተማሩ ግን ከበዛብህ ይልቅ ካሳዳም ጤና አስተምራት ብንለው ደስታውን አይችለውም። በዛብህ ስራን ጥለህ ልጃችንን አስተምር ስንለው እንዳይከፋው አሉ ምሽታቸው ወይዘሮ ጥሩ አይነት። ጉዱ ካሳ አሉ ቀኝ አዝማች አካሉ እንደ መሳቅ ብለው። ሰብለ ወንጌል ፊቷ ከመቅጽበት ሲለወጥ ይታይ ነበር። አይሽ እሱ እንኳ አይሆንም አሉ ልጅ ተፈራ የወይዘሮ ጥሩ አይነት ወንድም የጉዱ ካሳ አጎት። እንዲያው እሷ ካሳ ዳምጤ ትላለች ሰው አገኘሁ ብላ አሉ ፊት አውራሪ ፊታቸውን ከምሽታቸው አዙረው። ሀሳቡ ከሰው ሀሳብ አለመቅጠሙ ካልሆነ በትምህርት መቼም እሱን የሚያክል የለም ሲሉ ሰማላ ምን ላርግ አሉ ወይዘሮ ጥሩ አይነት። ከአንድ ወገን የእህታቸው ልጅ ከባዕድ ብቻ ሳይሆን ከቤተ ዘመድ ማህበር ጭምር እንዲወጣ የተፈረደበት በመሆኑ ሲያዝኑ፣ ከሌላ ወገን ደግሞ የባላቸውን የቁጣ ምልክት ስላዩ ፍርሃት ገብቷቸው እሱ ነው እና ዋናው ነገር ሀሳቡ ከሰው ሀሳብ አለመቅጠቡ ነው እኮ ዋናው ነገር አሉ ፊት አውራሪ የምሽታቸውን ትንሽ ወደ ኋላ ማፈግፈግ ስላዩ ፊታቸውን እንደገና ወደ እሳቸው መልሰው። አየሽ አሉ ቀጠሉና ፊት አውራሪ ሰው ለማስተማር ሚዛኑ ያልተቃወሰ የተካከለና ጤናማ የሆነ አእምሮ ያለው ሰው ያስፈልጋል። ካሳ ዳምጤ ብለው ሊናገሩ ያሰቡትን ሳይቀጥሉ አእምሮ የተቃወሰ አእምሮ ትክክል ያልሆነ ሰው ማያ ካሳን አእምሮ ያልተካከለ የሚለው አለች ሰብለ ወንጌል አቋረጠችና፣ አባትና እናቷ መብረቅ እንደመታቸው ደርቀው ቀሩ። አዎ የእሷ አእምሮ በሚደርስበት ሊደርስ የማይችል ጎደሎ አእምሮ ያለው ብቻ ነው አያ ካሳን ጎደሎ የሚል። እዚህ ያላችሁት ሁሉ አእምሮ አንድ ላይ ተሰብስቦ ቢጨመቅ የእሱን አእምሮ ሩብ አይመዝንም። ሁላችሁም ጎደሎዎች ናችሁ አለችና ሰብለ ወንጌል እየተንቀጠቀጠች ቋ ብላ አልቅሳ ተነስታ ወደ እልፍኝዋ ስትሮጥ እዚያ ከነበሩት አንዳንዶቹ የታመመች መስሏቸው ሊይዟት ሞከሩ። ከዚያ በፊት የጉዱ ካሳ ስም በክፉ ሲነሳ መቆጣቷን የሚያውቁት ግን ቀደም ብለው የፊቷን መላወጥ ሲመለከቱ ቆይተው ስለነበር አንገታቸውን ደፍተው ዝም አሉ። ፈሪና አፈራምነቷን አስወግዳ አባቷን በሰው ፊት እንድትሰድብ ያደርጋታል ብለው እንኳን ሊያምኑ አይጠረጥሩም ነበር። በተለይ አባቷ ለእሷ የነበራቸው ፍቅር ከግምት ሁሉ በላይ ስለነበረና እሷም ለሳቸው የነበራት ፍቅር የዛኑ ያክል ነው ብለው ያምኑ ስለነበረ ጉዱ ካሳን እንኳን ማማት ገድለው ሲቀብሩት ብታይ ያን ያክል ታለቅሳለች፣ ያን ያክል በሰው ፊት ድምጧን ከፍ አድርጋ ታዋርደኛለች ብለው የማያምኑ ስለነበረ እንዲያ ለማልቀስ፣ እንዲያ ለመንቀጥቀጥ፣ እንዲያ አፏን ሞልታ አባቷን ለመስደብ ያደረሳት ከጉዱ ካሳ ፍቅር የበለጠ
ሌላ ምክንያት መኖር አለበት ብለው አሰባቸው። እንዴ ያለው ምክንያት ፍለጋ ሄደ። ራሳቸውን ወደ ላይ አንጋጠው ጣራ ጣራውን ሲመለከቱ ዘለግ ያለ ጊዜ ቆይተው ምክንያቱ ሌላ ነው አሉ። ፊት አውራሪ አይኖቻቸውን በጣራው ላይ ከሰቀሉበት አወርደው ፊታቸው የተቀመጡትን ሰዎች እያዩ ልጄ እንዲህ ያለቀሰች ሆድ ብሷት ነው። አሁን በ25 ዓመቷ ቤት ሰርታ ንብረት አበጅታ ልጅ መባሏ ቀርቶ እናት የምትባልበት ጊዜ ነበር። ይህ ባለመሆኑ ሆድ ብሷት ነው እንጂ ለካሳ ዳምጤ ብላ እንዳልሰደበችኝ አውቃለሁ አሉና እንደገና አይኖቻቸውን ወደ ጣራው ትኩር አድርገው ቆይተው ሲመልሷቸው እንባ ሞልተው ተመለሱ። እውነቷን ነው ትስደበኝ አሉ ቀስ ብለው ራሳቸውን እየወዘወዙ። ራሱ ተገብሮ ልጁንም ለማስከበር የማይችል አባት እንኳን ሲሰድቦት ሲመቱትም አመመኝ ሊል አይገባው። እስቲና እናንተው ፍረዱ አሉ ፊት አውራሪ ንዴትና ልቅሶ አንድ ላይ ተደባልቆ እየተናነቃቸው በተሰበረ ድምፅ። እስቲ ፍረዱ፣ ክብሯን ጠብቃ ተጠንቅቃ ከልፍኝ ሳትወጣ ያደገች ልጃገረድ እንደ ጋለሞታ በፈትነት ለአግባሽ ተብላ ስትሰደብ ስትዋረድ ዝም ብሎ የሚመለከት አባት ሊደፈር ሊሰደብ አይገባውም አሉና እንደገና አይኖቻቸውን ወደ ጣራው ልከው ከጣራው መልስ እንደሚጠባበቁ ሁሉ አንጋጠው ትንሽ እንደቆዩ ፊታቸው ካዘን ወደ ቁጣ ተለወጠ። ወዲያው አይኖቻቸውን ከጣራው ወደ ሰዎች መልሰው ሁለት ጊዜ መላልሰው አንኮረፉና እፋለመዋለሁ አሉ። ፊታውራሪ አሰገን፣ በመረጠው መሳሪያ እፋለመዋለሁ። በጦር ቢል በጦር፣ በጎራዴ ቢል በጎራዴ፣ ያለዚያም በጥይት በመረጠው መሳሪያ እፋለመዋለሁ። እኔ መሸሻይ፣ እኔ የደፋር ጌታ አሉ። የግንባራቸው መንታ ቀንድ ከማንኛውም ጊዜ የበለጠ ረዝሞ እድሜ ባሳሳው የራስ ጠጉራቸው ውስጥ ተገትሮ እየታየ ምን ነው የተ አሉ ቄስ ሞገሴ ተነስተው። ምን ነው የተ ያለቀ ነገር እንደገና ይጀምራሉ። የሰብለ ለቅሶ ለእርሱ አዲስ ሆነቦ እንጂ እዚህ ላለ ነው ሁሉ የተለመደ ነው። የካሳ ዳምጤ ስም በክፉ ሲነሳ ሰምታ ሳትጣላ ወይም ሳታለቅስ ዝም ብላ ስታሳልፍ አይቻለሁ የሚል እዚህ ካሉት ሁሉ ይገኝ እንደሆነ እስቲ አንድ ባንድ ይጠይቁ። ስለዚህ ባኮ በሚወዱት በዲማው ጊዮርጊስ የእሷ ልቅሶ ምክንያት ሆኖ የእሷ ልቅሶ የሰይጣን መላክተኛ ሆኖ ትናንት በደህና የተፈጸመው ነገር አይፍረስ። ሰይጣን የዋዛ አይደለም፣ ረቂቅ ነው። መልካም ነገር ለማበላሸት የሚገባበት አይታይምና እንወቅበት። ይበሉ ሰማሁ፣ ይቀመጡ። ልጅን ከማንም የበለጠ እኔ ስለማውቃት የእሷን ባህሪ እንዲነግረኝ የምጠይቀው ሰው እዚህ የለም። ፊታውራሪ አሰገን እፋለማለሁ ብዬ ቃፌ ወጥቷል። የተፋሁትን መልሸ ማዋጥ ልማሪ አይደለምና ይልቅ ቀኝ አዝማች አካሉ ሂድና ሸማ ጥለህለት ወዲያውም መሳሪያ አስመርጠህ ቀንና ቦታ አስወስነህና አሉ ፊታውራሪ። አይደለም ጌታዬ፣ እስቲ አስቀድመን ሸማ ከመጣልና መሳሪያ ከማስመረጥ በፊት ባለው ነገር ላይ እንነጋገር። በመገደል ወይም በመሞት ብቻ አይደለም እኮ የሰው ክብር የሚጠበቀው። የሚፋለሙት ሰው መሳሪያውን ፊት ወጥሎ ይማሩኝ ፈራሁ ቢሎ አሸናፊነትን ክብር ተቀብለው ይምሩታል እንጂ ካልገደል ክብሬ አይጠበቅም ብለው መሳሪያውን እንደ ጣል አይገሉትም። እንግዲያስ ምህረት መለመን ከሆነ የሚያስፈልገው ፊታውራሪ አሰገን አስገድደን ምህረት እንዲለምን ለማድረግ ከጨረስን በኋላ ሳልፋለም የሚያቀርበውን ምህረት ልመና አልቀበልም ቢሉ በተመልካችና በሰሚ ፊት ያስፈርድቦታል እንጂ አያስፈርድሎትም። ከዚህም ሌላ ዛሬ እርሶ የሚፋለሙትን የሚገላግሉበት ነው እንጂ የሚፋለሙበት ጊዜ አይደለም። ስለዚህ በእሶም በእኛም ሰው እንዳይፈርድብን ይህን ሀሳብ እንዲተውትና ነገሩ ትናንት በወሰን ነው እንዲያልቅ ሁላችንም እንለምኖታለን አሉ ቀኝ አዝማች አካሉ ተነስተው።
የእሱን ጎልማሳነት የኔን መሸምገል አውቃለሁ። እድሜ ቢሸሸግ አቅም አይሸሸግም። እሱ ጎልማሳ ነው፣ ጀግና ነው። እኔ በእሱ አይን ደክሜያለሁ፣ ሬሳ ሆኛለሁ። ቢሆንም እፋለመዋለሁ። ብገድለው የመሸሻ ሬሳው እንኳ ጀግና ገደለ እባላለሁ። ቢገድለኝ ጀግናው ሬሳ ገደለ ነው የሚባለው። በሁለቱም በኩል ክብሩ የኔ ነው። በቃ እንግዲህ ዝም በሉ እንዳንጣላ። የተፋሁትን መልሻ ለውጠውን ብዬ ነግሬያቸዋለሁ። የተሰበሰቡት ሁሉ ቁጣቸውን ሲያዩ የሚያደርጉትን አጥተው ዝም አሉ። ምሽታቸው ብቻ ሁላችሁም እንደኔ ደካማ አድርጎ ያልፈጠራችሁ ብርቶች ናችሁ። አታስሯቸው። እኔን ከነ ልጄ እንዲህ አፍስሰው ወደ ሞት እንዲሄዱ ሲያማክሯችሁ ዝም ብላችሁ ትሰዷቸዋላችሁ። ምነው እርሶስ የነፍስ አባት የተባሉት አይገዝቷቸውም? እያሉ ያለቅሱ ነበር። ነገር ግን የፊት አውራሪ ቁጣ ሁሉንም ዝም አሰኛቸው። ፊት አውራሪ መሸሻ ሳይሸመግሉ ከሰው ጋር ተጣልተው ካልተከሰሱ እሳቸው ከሰው በዘመድ ይሁን በአካል ዳኛ ፊት ቆሞ አየኋቸው የሚል ሰው አልነበረም። ብዙ ጊዜ ከሰው አይጣሉም። ከተጣሉ ግን እከሳለሁ ከማለት እፋለማለሁ ማለት ይቀናቸዋል ይባላል። ለዳኛ ቤት ማለት ደካማነትን ወይም ፈሪነትን አምኖ እርዳታ መለመን ነው ይሉ ነበር። ተመቶ ወይም ተሰድቦ ካሱኝ ከሚል መቶ ወይም ሰድቦ ካሳ የሚክሰውን የሚያከብሩ መሆናቸው በማንም ዘንድ የታወቀላቸው ነበሩ። አገረ ገዢ ሆነው በዳኝነት ወንበር ይቀመጡ በነበር ጊዜ እንኳን ተመቶ ለአቤቱታ የመጣባቸውን እጅ የለም ወይ፣ ተሰድቦ የመጣባቸውን አፍ የለም ወይ ይላሉ እየተባለ በሰፊው ይነገር ስለነበረና ራሳቸው ኃይለኛ ሆነው ኃይለኞችን የሚደግፉ መሆናቸው የታወቀ ስለሆነ ከተነቀፉባቸውና ግዛታቸው እንዲወሰድባቸው ካደረጉት ምክንያቶች አንዱ ይህ ነው ይባላል። ብቻ ከዚህ የጎልማስነት በሽታ ዕድሜ አድሟቸዋል ተብሎ ሲታመን በሰባ ዓመታቸው እንደገና አገረሸባቸው። ፊት አውራሪ አሰጋኸኝ በለው የቢቸናና የአካባቢው ገዢ የባላባት ልጅ ከመሆናቸውም በላይ መልካቸው የተዋበ ቁመታቸው ዘለግ ብሎ አካላቸውን ሥጋ ያልከበደው ልብስና ትጥቅ አሳማሪ ወዲያው ጥሩ ባለሙያ ነበሩ። በሰንጠረዥና በስሉስ በበገናና በተኩስ በፈረስና በጉግስ እንኳን የሚበልጣቸው የሚተካከላቸው አልነበረም። በዋሉበት የጦር ሜዳ ሁሉ ከመመስገን በቀር ታምቶ የማያውቁ ከሴት በቀር ጀግና ያሸንፋቸዋል የማይባሉ ሳያውቁ ካልሆነ አውቀው ፍርድ የማያጓድሉ የሌሎችን መብላት የራሳቸውን ማብላት የሚወዱ የሰጡትንም ሆነ የተቀበሉትን መልሰው የማያስታውሱ የበደሉትንም ሆነ የተበደሉትን ወዲያው የሚረሱ እንደ ጀግኖች ሁሉ ሰው ይጎዳኛል ብለው ጥርጣሬ ያልነበራቸው እንደ ቅኖቹ ሁሉ ሰው የሚነግራቸው በሙሉ እውነት የሚመስላቸው የጀግኖችን የቅኖችንና የጌቶችን ባህሪ ሁሉ ሰብስበው የያዙ የእውነተኛ ጀግና የእውነተኛ ቅንና የእውነተኛ ጌታ ነበሩ። ከመንፈሳቸው ታላቅነትና ከልባቸው ለጋትነት የተነሳ አንዳንድ ሰብአዊ ድካሞች ነበሯቸው። ለምሳሌ ከማናቸውም የበለጠ ሴትና ዘፈን አጥብቀው ይወዱ ነበር። ከጀግና ወይም ከሽማግሌ አዝማሪ የሚያከብሩ፣ ከንጉሥ ቀጠሮ ለሴት ቀጠሮ ቅድሚያ የሚሰጡ ነበሩ። አንድ ጊዜ ከጎንቻ ገዢ ከደጃዝማች ኢማም ጋር የነበረ ጠባቸው እየከረረ ሄዶ መዋጋታቸው የማይቀር ስለመሰለ ደጃዝማች ኢማም ጠመንጃና ጥይት በብዛት ሲገዙ ያየ ሰው ማን በጠመንጃና በጥይት ብዛት ፊት አውራሪ አሰገን ሲያሸንፍ አይተው ነው ደጃዝማችን ያክል ጠመንጃና ጥይት በመግዛት ገንዘባቸውን የሚያባክኑ? ይልቅ መካሪ አጥተው ነው እንጂ አስር ቆነጃጅት ፈልገው መሰንቋስ ይዘው ጦሩ ሜዳ ቢያዘፍኑ ፊት አውራሪ አሰገን አንድ ጥይት እንኳ ሳይተኩሱ
ከነ ሰራዊታቸው እንደበግ መንጋነተው ጎረንቷቸው አግብተው ሊያስሯቸው ይችሉ ነበር አለ ይባላል። ፊታውራሪ አሰጌ ቆንጆ ሴት ከመጠን ያለፈ ከመውደዳቸው የተነሳ ቆንጆ ሴት ባዩ ጊዜ አእምሮ የሚሰውር በሽታ እንዳለባቸው ሰዎች ራሳቸውን መግዛት ያቅታቸው ነበር። በጦርነትም ጊዜ አንድ ጥይት ከተተኮሰ በኋላ ከጠላት ጋር ተደባልቀው በጎራዴና በጦር የጨበጣን የሚሰሩትን የጀግንነት ሙያ ሁልጊዜ ከድል በኋላ ሰዎቻቸው ሲተርኩላቸው ትዝታው ይመጣላቸዋል እንጂ በጦርነቱ ጊዜ አስበውና አውቀው ያልሰሩት መሆናቸውን ራሳቸው ይናገሩ ነበር። ታዲያ የሚያስገርመው የጦር አቅዳቸውን በጥንቃቄ ያሰናድተውና የሚያደርጉትን አውቀው በሚገጥሟቸው ጠላቶቻቸው ላይ ሁልጊዜም ድል የሚያገኙ እሳቸው ነበሩ። ስለዚህ የፊታውራሪ አሰጌ ጦር መሪ የቢቸና ጊዮርጊስ ነው እየተባለ ይነገር ነበር። ፊታውራሪ አሰጌ ሴት ከመጠን ያለፈ መውደዳቸውን የሚያውቁ ሰዎቻቸው አንዳንድ ጥቅም ሲፈልጉ ሴት ይዘው በመቅረብ ወይም ሴት ለማቅረብ ተስፋ በመስጠት የእሳቸውን ክብርና ጥቅም የሚጎዳ ወይም አስተዳደርና ፍርድ የሚያጎደል ብዙ መጥፎ ሥራ ያሰሯቸው ነበር። እሳቸውም የሚሰሩት መጥፎ ሥራ ክብራቸውንም ሆነ ጥቅማቸውን ወይም በአገረገዥነታቸው ስለ አስተዳደርና ስለ ፍርድ የነበረባቸውን ኃላፊነት የሚጎዳ መሆኑን ለጊዜው ማየት አይችሉም ነበር። ካለፈ በኋላ ብቻ የሰሩት ሥራ ያስከተለውን ጉዳት ሲመለከቱ ይጸጸታሉ። ለግል ጥቅማቸው ገፍተው ስህተት ላይ የጣሏቸውንም ሰዎች ለአጭር ጊዜ ይቀየሟቸውና ወዲያው መልሰው ሁሉንም ይረሱታል። ሰብለ ወንጌልን ባጩ ጊዜ የደረሰው ይህንኑ የመሰለ ነው።